ጌታ ኢየሱስ ጌታ ነው በጣም የምገርም ነው እኔ ያው ጌታ ያገኘውት ወይም የተቀበልኩት ለራሴ ችግር ገስታውስ መጥቼ ነው ከዛ በፊት የነበረው ታሪክ በጣም የምገርም ነው እድገቴ በካቶሊክ ነው ግን አብዘኛው ህይወቴ አለማዊ ነው ያው ጨለማ ማለት ይቻላል ይሄ ጴንጤ የሚለው ነገርና ይሄ ትንቢት ውሸት ነው እኔ የምለው ፌክ ነው በጣም ነው የምጠላቸው ከዛ አንዳንድ ጊዜ ፖስት ሲያደርጉ እኔ ሼር ማድረገው ጥሩ ነገር ሳይሆን መጥፎ ነገር ነው ግን ለማየት ብዬ መጣሁና ጌታ እግዚአብሔር መስከር ነው ለሌ ከተወለድኩበት እስከዛች ደቂቃ ሰከንድ ያለው ነገር አንድ በአንድ ተነገረ አንድ በአንድ 12 ጥያቄ ነው እኔ ጽፌ የገባሁት 12 ጥያቄ ከ12 ጥያቄ በላይ ተነገረ ያው እኔ ምስክርነት በቲቪ ላይ ተከታትላችኋል ኢየሱስ ጌታ ነው ከ12 ጥያቄ ውስጥ በእውነት በጣም የገረመኝ መጀመሪያ እኔ በእስራት ውስጥ ነበርኩ አሁን በዝርዝር አልነግርም ጌታ በአንዴ ተጸለየልኝ በአንዴ ተፈወስኩ ከእስራት ሁለተኛ የገረመኝ አባቴ ዶክተሮች ይሞታል ፕሮቴስት ግላንድ ካንሰር እድሜ ከ45 ዓመት በኋላ የሚመጣ ነው ይሞታል ተብሎ ወደ ቤት ውሰዱ የተባለውን አጋጣሚ እኔ ቀድሜ ስለገባው አመጣን አባቴን ገና ከማየቱ በፊት ልክ እኔ ጠዋት ግቢ ሲገባ አባቴ አይሞትም አልተገናኙም እኮ ሐዋርያውና አባቴ አልተገናኙም አባቴ እዛ ነው ያደረው እነሱ ከገቡ በኋላ ነው እነሱ ከአዲስ አበባ ወደ 6 ሰዓት አካባቢ የመጡት አባቴ አይሞትም አለ በጣም ተነገጡ እኔ አላገኘውም ግን በመንፈሴ የአባቴ አጋንንት ስራ መሆኑን አይቻለሁ አለ አሜን ብዬ ወሰድኩ ከዛ አባቴ በህይወት አለ ፕሮቴስት ግላንድ ካንሰር ከሱ ተነስተዋል እኔ ለናንተ ቃል ገባለሁ ለምስክርነት እዚህ አመጣለሁ አሁንም ከ12 የኔ ምስክርነት ዶክመንተሪ ቢሰራ የተሻለ ይመስለኛል ከ12 ጥያቄ እኔ ማስተር ሲማር በከፍተኛ ውጤት ነው የጨረስኩት ግን ፒኤችዲ ለመማር ሁለት ጊዜ ስኮላርሺፕ ተወዳድሬ አልተሳካልኝም ከዛ እስኪ ለመወዳደር የዚህ አመት የ2022 ቃል አውጣልኝ አልኩ መጀመሪያ በ12 ጥያቄ ውስጥ 12ኛ ጥያቄ ትምህርት ነው አንተ ዘና ብለህ ትማራለህ አለ በጣም ደነገጥኩ ፒኤችዲ አንተ ዘና ብለህ ትማራለህ አለ ጌታ እግዚአብሔር መስከረ ነው ስኮላርሺፕ አግኝቼ ዛሬ ላይ አድሚሽን ይዣለሁ አድሚሽን ሌተር ቤጂንግ ስኮላርሺፕ ፒኤችዲ ፕሮግራም ለዛውም እኔ ከፍዬ ለመማር ተከልክዬ አሁን በዶላር እየተከፈለልኝ ሊማር ነው ክብር ለጌታ ሃሌሉያ እንዴት ደግሞ ማየት ይቻላል 6 ወር ኦንላይን ትምህርት የሚሰጣለ ከዛ በኋላ ቤጂንግ ለጥናትና ምርምር ነው የሚሄደው 12 ጥያቄ የሚገርማችሁ ነገር ስቴፕ ባይ ስቴፕ ስቴፕ ባይ ስቴፕ እያንዳንዱ እየተከናወነ ነው ስለዚህ ዛሬ ላይ የዛኔ ሲመጣ በጣም ያው ጥሩ አይደለም ዛሬ ግን በአለም ቢፈለግ ኢንተርኔት ደስተኛ አይደለም ሃሌሉያ ቆይ እኔ ምን የገረመኝ ነገር በፊት ሁለት እምቢ ነው ያለው ሁለት ጊዜ ጥሩ ውጤት ነው ያዘው ፓብሊኬሽን አለ ወማንም አሁን ዳታ ከፍታችሁ ወንድሙ ዋቤቶ ብላችሁ ብትገቡ የኔ ፓብሊኬሽን ያመጣል ፓብሊኬሽን ይያለ ጥሩ ውጤት ይያለ አገልግሎት ይያለ እምቢ አለ
ከዛ የዚህ አመት ለመወዳደር ዶክመንት አምጥቼ እስኪ ቃል አውጣልኝ አልኩ ሆነልሃል ገና ኮን አልተወዳደርኩም ሆነልሃል አለ ከዛ በኮንፊደንስ ወዳደር በጣም የሚገርማችሁ ነገር ከጽሁፍ ፈተና ወደ ኢንተርቪው እኔ አንድ ቁጥር ነኝ ከኢንተርቪው ወደ መጨረሻ እኔ አንድ ቁጥር ነኝ አሁን ያለፉ ሰዎች ሲለጠፉ እኔ አንድ ቁጥር ነኝ ዶክመንት ይያሉ ማሳየት ይችላሉ አንድ ቁጥር ስለዚህ በጌታ በኢየሱስም በቃል የወጣ አይመለስም በቃል የወጣ አይመለስም በኔ ላይ ሆኖኛ ስለዚህ ምስክ ቆይ እኔ ነኝ ማቀው ሁለቴ ወደቀ እንበል አሁን ደሞ ቃል ከወጣ በኋላ ምፈት እሱ ምፈታት ነው ከአባሳዎች ጋር አይደለም ከኢትዮጵያ ሰው ጋር አይደለም ይሄ ኤግዛሙ ከነማ ጋር ነበር ኤግዛሙ ፋት ነው ባለም ዙሪያ ነው ለምሳሌ ከኛ ጋር ያለፉ ኤዥያ ከኤዥያ ካንትሪ አሉ ከኤሽያ ከአፍሪካ አሉ ከአውሮፓ አሉ የሚገርማችሁ ከዩናይትድ ስቴትስ ኦፍ አሜሪካ ጭምር አሉ ተወዳዳሪዎች ከ5000 ተወዳዳሪዎች ማከል 19 ሰው ነው ያለፈው ከዛ ውስጥ ብቸኛው ኢትዮጵያዊ እኔ ነኝ ክብር ለጌታ ሃሌሉያ እስቲ አሜን ብቸኛ ኢትዮጵያዊ መሆን ብቻ አይደለም በአለም አንደኛ ሆኗል አሜን አሜን ኢየሱስ ጌታ ነው ዛሬ አንድ ቃል አውጣላችሁ እስከ ዛሬ ሞክራችሁ ያልተሳካላችሁ ነገር ካለ እጅን ከፍ አድርገ አሁን እዚህ ያለው ሰው ሁሉ የሞከረ ነው እስከ ዛሬ ስራ ሞክራችሁ ኑሮ ሞክራችሁ የሆነ ጉዳይ ሞክራችሁ ያልተሳካላችሁ ነገር ቢኖር በጌታ በኢየሱስም ከቀጣይ ወር ጀምሮ አትወዳደርም አንደኛ ትሆናለህ አሜን በኑሮ አንደኛ በፈውስ አንደኛ አሜን እስከ ከዚህ በኋላ ከዚህ በኋላ ከማንም ጋር አልወዳደርም ከማንም ጋር አልወዳደርም እኔ ራሴ አንደኛ ሆኜ እኔ ራሴ አንደኛ ሆኜ ይሄው አጸነውላችሁ አሜን እስኪ እጅን ያርግ እስኪ እጅን ያርግ እስኪ ህይወት በዚህ ከቃል በፊትና ከቃል በፊትና ከቃል በኋላ ከቃል በኋላ የሰማችሁ ነው ከቃል በፊት ሁሉ ባዶ ነው ሁሌ ድካም ነው ቃል ከወጣ በኋላ ነገሩ መልካም ይሆናል በከበዳቹ ጉዳይ ላይ አንድ ቃል አውጣለሁ ከዚህ በኋላ በጌታ በኢየሱስም ያስጨነቀን ታስጨንቀሃለህ አሜን እግዚአብሔር ካንተ ጋር ይሆናል አሜን ነገሪ ተቀየረን እጅን አወዛ ወዘና ሆነልኝ ሆነልኝ በሰ ሆነልኝ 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 ሞአጽነውላችሁ በቃ ተባርከሃል አንተ